አክብሮታዊ ሰላምታችን በእያላችሁበት ይድረሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀመረ። የዜናችንን አበይት ነጥቦች አስቀድመን እናስተዋውቃችሁ። በወሎ ግንባር የተካሄደ የሚገኘው ጦርነት አሁንም እንደቀጠለ ስለመሆኑ መረጃዎች እየጠቆሙ ነው። የወሎ ግንባር ጦርነት ሁለት መልክ ያለው ነው። በአንድ በኩል የድላታ ግንባር ለኢትዮጵያ ሀገር መከላከያ ሰራዊት የድል የጦር ሜዳ ሆኖለታል። በሌላ በኩል በውጫሌና በጭፍራ መስመር የሚካሄደው ውጊያ ደግሞ የህዋት ወራሪ ኃይል ያለ ሌላ ኃይሉን እያሰማራ የሚገኝበትና ውጫሌን እንደዚህም ወደ ጭፍራ ለመጠጋት ከፍተኛ ጥረት የሚያደርግበት እንቅስቃሴ እንደሆነ ተሰምቷል። እነዚህን የጦር ሜዳ ውሎች በዜናችን በውፍ በረር የምናስቃኛቸውናል። ከኢትዮጵያ ስለተባረሩት 7 የተባበሩት መንግስታት ድርጅት ሰራተኞች በተመለከተ አቶ ደመቀ መኮንን ያሳለፍነውን ውሳኔ በፍጹም አንቀለብሰውም ብለዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ኖት ተቀዳሚ ሙፍቲ ሀጂ ዑመር ኢድሪስ ያስተላለፉትን መልእክትም በዜናችን አካተናል። የቀዳማዊ መበይት በአዲስ አበባ ያስገነባው አዲስ የምግብ ፋብሪካ ዜናችን አካል ነው። ጭፍራን በተመለከተ ከአፋር ክልል የፖሊስ ኮሚሽን ኮሚሽነር የተላለፈውን መልእክትም እናጋራቸዋለን። እንደተሰሙን በአክብሮት ጋበዝን። በእያላችሁበት ሰናይ ጊዜ እንደሆን ተመኘን። ወደ ዜናችን ስናመራ በወሎ ግንባር የተካሄደ የሚገኘው ጦርነት ዛሬም እንደቀጠለ ነው። ይህ ጦርነት ሁለት መልክ ያለው እንደሆነ የመረጃ ምንጮች ይፋ አድርገዋል። ከጋሳይ ደቡብ ጎንደር እጅግ ከፍተኛ ሽንፈት ደርሶበት ወደ ጋሸና ያሸገሸገው የህወሓት ኃይል ስትራቴጂክ ስፍራ የሆነችውን ጋሸና ላለመልቀቅ ወደ ግራና ወደ ቀኝ ተለጥጦ እንደነበረ ይታወሳል። በዚህም ወደ ግራ ባደረገው የመስፋፋት ሂደት ወደ ዋላ ደላንታ ደርሶ ደሴን ለመቆጣጠር አልሞ እንደነበረ የሚታወስ ሲሆን ለውራት የተደረገውን እረፍት ተከትሎ ግን ከሰሞኑ በተወሰደ እርምጃ የኢትዮጵያ ሀገር መከላከያ ሰራዊት በጋሸና ግንባር አስደናቂ ድል እየተጎናጸፈ ስለመሆኑ የመረጃ ምንጮች ጠቁመዋል። ይህን ተከትሎ አሁንም ጋሸና በ5 ኪሎ ሜትር ራዲየስ በወገን ጦር ቀለበት ውስጥ ስለመግባቷ ተሰምተዋል። ሌላኛው የጦር ግንባር የደቡብ ወሎ የጦር ግንባር ነው። በዚህ በኩል በውጫሌ ተራሮች በአበት ተራራ በኩል እጅግ ገዥውነትን የውጫሌ ሰንሰለታማ ተራሮች ለመቆጣጠር ህዋት አለኝ የሚለውን ሁሉ ኃይል አስማርቶ እየተንቀሳቀሰ እንደሚገኝ ተሰምተዋል። ትላንት በገንፎ ጨፌ አካባቢ ህዋት ከፍተኛ ሽንፈት ደርሶበት እንደነበረ የሚታወስ ሲሆን ትላንት ሌሊቱን ጉዞ በማድረግ ወደ ውጫሌ ከተማ ለመጠጋት ሙከራ እያደረገ ስለመሆኑ ተሰምተዋል። የኢትዮጵያ ሀገር መከላከያ ሰራዊት ከውጫሌና የአካባቢ ወጣቶች ጋር በመሆን እጅግ ከፍተኛ ተጋድሎ እያደረገ ስለመሆኑ ተሰምተዋል። በሌላ በኩል ጭፍራ ለመያዝ ከጋፍራ በኩል እንቅስቃሴ ያደረገው የህዋት ኃይል እንደተለመደው በሰፊ ቁጥር ወደ ወረባቦ እንደዚሁም ወደ ጭፍራ ለመጓዝ ሙከራ እያደረገ ስለመሆኑም ተሰምተዋል። በዚህ በኩል የምስራቅ እዝ ከአካባቢው ሚሊሻዎች ከቆለኛ ወንም በለዩ ስማቸው ባለሽርጥ ሚሊሻዎች ጋር በመሆን በሰፊ ቁጥር አሰፍስፈው ወደ ጭፍራ ለመጓዝ እየሞከረ ያለውን የህወሓት ኃይል እየመከቱ ስለመሆኑ መረጃዎች ጠቁመዋል። አፋሮች ከመስራቅ እዝ ጋር በአንድ በመሆን ከጭፍራ ተነስተው ወደ ሀብሩ ወረዳ ወደፊት እየገሰገሱ ስለመሆኑም መረጃዎቻችን ያሳያሉ። የህወሓት የዲጂታል ክንፍ ስለ ጭፍራ ከተማ ያሰራጨውን ሐሰተኛ መረጃ በተመለከተ የአፋር ክልል ፖሊስ ኮሚሽን ምክትል ኮሚሽነር አህመድ ሸሪፍ አጭር መልእክት አስተላልፈዋል። የሽብር ቡድኑ በሚነዛቸው የሐሰት መረጃዎችና ፕሮፓጋንዳዎች ላይ ተመርኩዞ የክልሉን ህዝብ ባልተረጋገጠ መረጃ ማደናገር በፍጹም የተከለከለ ቀይ መስመር ነው። በመሆኑም የጁንታው አሸባሪ ኃይል የጭፍራ ከተማን ተቆጣጠረ እያሉ በሬ ወለደ ወሬን ከማናፈስ መላው ወጣት እንደዚሁም የተለያዩ ሚዲያዎች ሊታቀቡ ይገባል ነው ያሉት። በእነዚህ አሰተኛ መረጃ አስራጮች ላይ የክልል ፖሊስ ኮሚሽን ጥብቅ ክትትልና ቁጥጥር እያደረገ ይገኛል የሚለው የአፋር ክልል ምክትል ፖሊስ ኮሚሽነር አህመድ ሸሪፍ መግለጫ የሽብር ቡድኑ ያሰበውን ማሳካት ሲያቅተው በተለመደው በተካነበት የሐሰት ፕሮፓጋንዳው ህዝባችንን ለማደናገር እየሞከረ ይገኛል። ለዚህ አሸባሪ ኃይል የገደል ማሚት ሆኖ አልባልታዎችን ከማስተጋባት ማንኛውም ግለሰብ ሊቆጠብ ሊታቀብ ይገባል ብለዋል። ድሉ የኢትዮጵያ ነው የሚሉት ምክትል ፖሊስ ኮሚሽነሩ ያለውን መረጃ ለህዝብ ይፋ እስከሚደረግ ድረስ ሁሉም በትዕግስት ሊጠባበቅ ይገባል ሲሉ ነው ያሳሰቡት። የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ኢትዮጵያ በተባበሩት መንግስታት ድርጅት 7 ሰራተኞች ላይ የወሰደችውን እርምጃ አትቀለብስም ብለዋል። አቶ ደመቀ እነዚህ ሰራተኞች ከኢትዮጵያ ለቀው እንዲወጡ የተደረገበት ምክንያት ሰራተኞቹ ከህግ ውጪ በመንቀሳቀሳቸው በአፍራሽ ድርጊት ላይም በመሳተፋቸው ነው ብለዋል። ድርጅቱም የማስተካከያ እርምጃ ባለመውሰዱ የተወሰደ እርምጃ መሆኑን ገልጸዋል። በስዊድን ምክትል የውጭ ጉዳይ ሚኒስትር ጂኒኔ ኤርክሴን የተመራው የልዑካን ቡድን በጽህፈት ቤታቸው ተቀብሎ አነጋግረዋል። አቶ ደመቀ ሚኒስትር ዴታዋ በሰሜኑ የሀገሪቱ ክፍል ያለው ግጭት እንዲፈታ፣ የሰብአዊ እርዳታ ተደራሽነት እንዲጨምር፣ የተባበሩት መንግስታት ሰራተኞችን ከሀገር እንዲወጡ የተወሰደውን ውሳኔ መንግስት እንዲያጤነው እንደዚሁም እየተካሄደ ስላለው ሪፎርምና ስዊድን በቀጣይ ስለምታደርገው የልማት ድጋፍ ዙሪያ ገለጻ አድርገዋል። አቶ ደመቀ በበኩላቸው በአማራና አፋር ክልሎች ህወሓት በሰውና በንብረት ላይ ከፍተኛ ጥፋት እያደረሰ ነው። ዜጎችን በማፈናቀል የግብርና ምርቶቻቸውንና ንብረታቸውን በማውደም ከፍተኛ ጥፋት አድርሰዋል። የዓለም አቀፍ ማህበረሰቡና ሚዲያዎች ለምን ማውገዝ እንዳልቻሉም በአግራሞት ጠይቀዋል። የዓለም አቀፉ ማህበረሰብ በአፋርና አማራ ክልሎች የሰብአዊ እርዳታ ድጋፍ ተደራሽ እንዲሆንና የሰብአዊ መብት ጥሰት ፈጻሚዎችን በማውገዝ ተጠያቂ እንዲያደርግ አቶ ደመቀ ጠይቀዋል። በትግራይ ክልል የነበረው ግጭት እንዲቆም መንግስት የተናጠል ተኩስ ውሳኔ አስተላልፎ የነበረ መሆኑ የሰብአዊ እርዳታ በክልሉ ተደራሽ እንዲሆን የፍተሻ ኬላዎች ቁጥር መቀነሱ
ባየር እርዳታ ተደራሽ እንዲሆን ሁኔታውን ማመቻቸቱንም አስረድተዋል። የተፈጠረው ሰባዊ መብት ጥሰት ይመጣራ የጋራ ግብረ ኃይል ግኝት መነሻነትን መንግስት የድርጊቱ ፈጻሚዎችን ተጠያቂ ማድረጉን ማስተውቋል። የተፈጠረው ችግር መፍትሄ ለማፈላለግ ሁሉን አቀፍ ውይይቶች ለመጀመር ዝግጅት መኖሩን የተመለከተ ሲሆን በአፍሪካ ህብረት በኩል እየተደረገ ያለውን ጥረትም መንግስት በበጎ የሚመለከተ መሆኑን አቶ ደመቀ ተቀመዋል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሐጂ ዑመር እድሪስ ለ1496ኛው የነብዩ መሐመድ የልደት በዓል እንኳን አደረሳችሁ መልእክት አስተላልፈዋል። የምክር ቤቱ ፕሬዝዳንት የነብዩ መሐመድ ለሰው ልጆች መጥፎ ነገርን አርቆ መልካም ነገር እንዲመጣ ያደረገን ያሉ ሲሆን ልደታቸውንም የምናከብረው መልካምነታቸውን ለማሰብ ነው ብለዋል። ነብዩ መሐመድ የሰው ልጆችን ያለዘርና የሃይማኖት ልዩነት የምድር ፍጡራን ሁሉ እኩል የሚያዩናቸው ብለዋል። በዓሉ ሰኞ ጥቅምት 8 እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህዝብ ግንኙነት ኃላፊ ለመገናኛ ብዙሃን በሰጠው መግለጫ አስታውቋል። የቀዳማዊ መብት ጽፈት ቤት በመዲናዋ ያስገነባው የዳቦ ድቄት ፋብሪካ ወክቱ ለገጠመው የኑሮ ውድነትና የምግብ ዋጋ መጨመር ወሳኝ ነው የሚጫወት ነው ተብሏል። ጽፈት ቤቱ በአዲስ አበባ ከተማ ለሚኩራ ክፍለ ከተማ በ6000 ካሬ ሜትር ላይ ያስገነባውን የዳቦና የድቄት ፋብሪካ አስመርቋል። በቀን 1 ሚሊዮን ዳቦ የሚያመርተው የዳቦና ድቄት ፋብሪካው 217 ሚሊዮን ብር ወጪ እየተደረገበት ነው። ለ450 ሰዎች የሥራ ዕድል የሚፈጥረው ይህ ግዙፍ የዳቦ ፋብሪካ በቀን 72 ቶን ድቄት ጎን ለጎን ያመርታልም ተብሏል። ቀዳማዊ መብት ጽፈት ቤት ያስገነባውን የዳቦና ድቄት ፋብሪካ የመረቃ ስነ ስርዓት ላይ ወይዘሮ ዝናሽ ታያቸው ተገኝተው ለአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ያስረከበዋል። የቀዳማዊ መብት ጽፈት ቤት በቀጣይ በ10 ዋና ዋና ከተሞች የሚገነባው የዳቦና ድቄት ፋብሪካ ግንባታ ሂደት ላይ ይገኛል። በእነዚህ ከተሞች የሚገነቡት ፋብሪካዎች እያንዳንዳቸው በቀን 400 ኩንታል ድቄት የማምረትና 300 ሺህ ዳቦ የመጋገር አቅም እንደሚኖራቸው ተገልጿል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።